ሰላም እንዴት ናችሁ? በአትላንታና ሁለት በደመቀ ባማረ ሁኔታ የተጠናቀቀው የኳታሩን ዓለም ዋንጫ የአርጀንቲና ብሔራዊ ቡድን አሸናፊ በማድረግ ተጠናቋል። በዚህም ሊዮኔል አንድሬስ ሜሲ ደምቆ አምሽቷል። ሜሲና የአርጀንቲና ብሔራዊ ቡድን ስለተመለከቱ አንዳዲስ መረጃዎችን ይዘንላችሁ መጥተናል። በፕሮግራማችን ላይ ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን። ላይክ፣ ሼር እንዲሁም ሰብስክራይብ ማድረጋችሁን አትርሱ። የደውሏን ምልክት ተጫኑልን። አብራችሁን ቆዩ። የኳታር ዓለም ዋንጫ ትላንትና አስተናገደ። በሊዮኔል ሜሲ የምትመራው የአርጀንቲና ብሔራዊ ቡድን ፈረንሳይን በመርታት ዋንጫውን አንስታለች። አርጀንቲና 3 ጊዜ መርታ አቻ በሆነችበት ምሽት ሊዮኔል ሜሲ 2 ጎሎችን አስቆጥሯል። ሊዮኔል ሜሲ ከ36 ዓመት በፊት ዲያጎ አርማንዶ ማራዶና ያሳካውን ክብር በደገመበት ምሽት የብራዚላዊውን ፔሌ የጎል አስቆጣሪነት ክብር ማሻሻል ችሏል። የአርጀንቲና ብሔራዊ ቡድን አምበልና የኳታሩ ዓለም ዋንጫ ኮከብ ተጫዋች ሊዮኔል ሜሲ ከጨዋታው በኋላ በሰጠው አስተያየት ይህ ስኬት በሕይወት ዘመኔ ስፈልገው የነበረው ነው ብሏል። የዓለም ዋንጫን ማንሳት ከልጅነት ጀምሮ የነበረኝ ህልም ነው ያለው ሜሲ ህንንም በማሳካቱ ደስተኛ መሆኑን አስታውቋል። የዓለም ዋንጫ ኮከብና የአርጀንቲና ብሔራዊ ቡድን አምበል አክሎ ጨዋታው በዚህ መልኩ መጠናቀቁ አስደናቂ ነው፣ እግዚአብሔርን ስኬት እንደምሰጠኝ አውቅ ነበር ሲል ተናግሯል። ወደፊት ከአርጀንቲና ብሔራዊ ቡድን ጋር ስላለው ቆይታ ስናገር ራሴን ከብሔራዊ ቡድን አላገለም፣ ሻምፒዮን ሆኜ መጫወት መቀጠል እፈልጋለሁ ስል ገልጿል። የአርጀንቲና ብሔራዊ ቡድን ከዚህ ቀደም በ1978 እና በ1986 ጣሊያናዊው አርክቴክቸር ሲልቪዮ ጋዛኒ ጋር ዲዛይን ያደረጋትን 36.5 ሴንቲሜትር የምትረዝመውን 6.175 ኪሎ ግራም የምትመዝነውን 75 በመቶ ከወርቅ የተሰራችውን 5.1 ኢንች ከስር ዲያሜትር ያላትን የዓለም ዋንጫን አንስቷል። በትላንትናው ዕለት በሉሳን ስቴዲየም የተደረገው ልብ አንጠልጣይ የፍጻሜ ጨዋታ የአርጀንቲና ብሔራዊ ቡድንን የ2022ን የኳታር ዓለም ዋንጫ እንድታሸንፍ አድርጓል። ሊዮኔል አንድሬስ ሜሲ በጣሊያናዊው አርክቴክቸር ዲዛይን የተደረገችውን የዓለም ዋንጫ ለሶስተኛ ጊዜ ወደ አገሩ አርጀንቲና ወደ ቦኒስ አይረስ ይዟት ይሄዳል። አርጀንቲናዊ ጥበበኛ በጨዋታ ህይወቱ በባርሴሎና እንዲሁም በአርጀንቲና አሁን በሚገኝንበት በፓሪስ ሴንት ጀርመን ያገኛቸውን ዋንጫዎች ለማየት እንሞክር። አርጀንቲናዊ ሊዮኔል ሜሲ ከባርሴሎና ክለብ ጋር የስፔን ላሊጋ፣ የስፔን ሱፐር ኮፓ ዴላሬ፣ የዩፋ ሱፐር ካፕ፣ የዩፋ ሻምፒየንስ ሊግ አሳክቷል። ከአርጀንቲና ብሔራዊ ቡድን ጋርም በመሆን በሊያኖ ስካሎኒ አሰልጣኝነት እየተመራ የኮፓ አሜሪካን ዋንጫ አሳክቷል። እንዲሁም አሁን በሚገኝበት የፓሪስ አያል ክለብ ጋር በመሆን የፈረንሳይ ሊግ ዋንጫን አሳክቷል። አርጀንቲናዊ ጥበበኛ ሊዮኔል አንድሬስ ሜሲ ከዚህ ቀደም የያዛቸውን ክብሮች ብናይ በስፔን ላሊጋ ከፍተኛ ጎል አስቆጣሪ ነው። 474 ጎሎች አሉት። በስፔን የንጉሱ ዋንጫ ወይም ኮፓ ዴላሬም 14 ጎል በማስቆጠር ከፍተኛ ጎል አስቆጣሪ ነው። የዩፋ ሱፐር ካፕ 3 ጎሎችን በማስቆጠር ከፍተኛ ጎል አስቆጣሪም ነው። እንዲሁም 348 ኳሶችን ለጎል መሆኑ አመቻችቶ በማቀበል የምስተካከለው የለም። እንዲሁም ዓለማችን ላይ 7 ባላንዶር በመብላት ብቸኛው እግር ኳስ ተጫዋች ነው። ልባን ጠልጣዩና ጓጉ የኳታር ዓለም ዋንጫ ትላንትና በተጠናቀቀም ሊዮኔል አንድሬስ ሜሲ ያገኛቸውን ክብሮችና የሰበራቸውን ሪከርዶች ለማየት እንሞክር። አንደኛ፣ ሊዮኔል አንድሬስ ሜሲ በ14 የተለያዩ የዓለም ዋንጫ ጨዋታዎች ላይ ጎል በማስቆጠር የመጀመሪያው ተጫዋች ሆኗል። በሁለተኛ ደረጃ ሊዮኔል ሜሲ ያገኘው ክብር፣ ሊዮኔል አንድሬስ ሜሲ በምድብ ጨዋታ፣ በጥሎ ማለፍ፣ በሩብ ፍጻሜ፣ በግማሽ ፍጻሜ እንዲሁም በፍጻሜ ጨዋታ ጎል ያስቆጠረ የመጀመሪያው ተጫዋች ሆኗል። በሶስተኛ ደረጃ የምናገኘው ሊዮኔል አንድሬስ ሜሲ በ20 ጎሎች ላይ ቀጥተኛ ተሳትፎ በማድረግ የመጀመሪያው ተጫዋች ሆኗል። ከ1966 ጀምሮ የተያዘ ሪከርድ ነበር። ሊዮኔል አንድሬስ ሜሲ ትላንትና አሻሽሎታል። አራተኛ፣ የ35 ዓመቱ ሊዮኔል አንድሬስ ሜሲ በ26 የዓለም ዋንጫ ጨዋታዎች ላይ ተሳትፎ 13 ጎሎችን በማስቆጠር በብራዚላዊ ፔሌ ተይዞ የቆየውን ክብረ ወሰን ማሻሻል ችሏል። አምስተኛ፣ ሊዮኔል አንድሬስ ሜሲ ሜዳ ላይ ብዙ ደቂቃ በመቆየት ወይንም ብዙ ደቂቃዎችን በመጫወት
በጣሊያናዊ በፓውሎ ማልዲኒ ተይዞ የነበረውን ክብረ ወሰን አሻሽሏል። ስድስተኛ፣ ሊዮኔል አንድሬስ ሜሲ በዓለም ዋንጫ ታሪክ በሁለት የዓለም ዋንጫ ኮከብ ተጫዋች ሆኖ የተመረጠ የመጀመሪያው ተጫዋች ሆኗል። ሰባተኛ፣ ሊዮኔል አንድሬስ ሜሲ 26 የዓለም ዋንጫ ጨዋታዎች ላይ በመጫወት በጀርመናዊ ሉተር ማቲያስ ተይዞ የነበረውን ሪከርድ ሰብሯል። ውድ የፕሮግራማችን ተከታታዮች፣ ለዛሬ ይዘንላችሁ የመጣ ነው ይህን ይመስላል። ሀሳብ አስተያየት ካላችሁ እንደተለመደው ኮሜንት ላይ አስቀምጡልን። ላይክ፣ ሼር እንዲሁም ሳብስክራይብ ማድረጋችሁን አትርሱ። የደወሏን ምልክት ተጫኑልን። እናመሰግናለን።